ወቅታዊ የኮሮና ቫይረስ ሁኔታ በሀገራችን ኢትዮጵያ ምን ይመስላል? በኢትዮጵያ ተጨማሪ 25 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር አስታውቋል። ባለፉት 24 ሰዓት በተደረገው 1847 የላብራቶሪ ምርመራ 25 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ይህም በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎችን ቁጥር 187 ያደርሷል ብሏል የጤና ሚኒስቴር ዘገባው። የዕለቱ ታማሚዎች የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት ያላቸውና የሌላቸው በሚል ከፍሎታል። ከ25ቱ ሰዎች 3ቱ ሰዎች የውጭ አገር የጉዞ ታሪክ ሲኖራቸው፣ 3 ሰዎች ከበሽታው ከተያዘ ሰው ጋር ግንኙነት እንዳላቸው ተረጋግጧል። ቀሪዎቹ 19 ሰዎች የውጭ አገር የጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ግንኙነት እንደሌላቸው ተረጋግጧል ብሏል የጤና ሚኒስቴር ዘገባ። በኮሮና ቫይረስ ተይዘው ከሞትና ስቃይ ጋር ግብግብ የገጠሙት የአዳማው ፋርማሲስት ማን ናቸው? በኮሮና ዘመን በኒውዚላንድ ታሪክ የተፈጸመ ትልቁ የመኪና ዘረፋ ምን ይመስላል? የአዳማ ጀነራል ሆስፒታልና የሕክምና ኮሌጅ ዋና ስራ አስፈጻሚና ባለቤት እንዲሁም የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት መስራቾች ህልፈተ ህይወት በዚህ መረጃ የምንነግራችሁ ነው። ሰላም ክብሯን የኢዮሃ ሚዲያ ዩቲዩብ ቻናል ቤተሰቦች፣ ሁሌም ትኩስ አዳዲስ ወቅታዊ መረጃዎችን ወደ እናንተ የምናደርስበት ኢዮሃ መረጃ ሰዓታችን ላይ ነው የምንገኘው። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን እንድትቆዩ እየጋበዝኩ ወደ ቀዳሚው መረጃዎች አልፋለሁ። በኮሮና ቫይረስ ተይዞ ከሞትና ስቃይ ጋር ግብግብ የገጠመው የአዳማ ከተማ ነዋሪ የሆነው አቶ ዳግማይ በቀለ በፋርማሲ ስራ ላይ የሚተዳደሩ ናቸው። በኮሮና ቫይረስ ተይዘው ያሳለፉትን ስቃይና ከሞት ጋር ያደረጉትን ግብግብ ይናገራሉ። ቫይረሱ እንዴት እንደያዘኝ በእርግጠኝነት ለመናገር ባልደፍርም ጥርጣሬ ግን አለኝ። የካቲት 23 ቀን 2012 ዓ.ም በስራ ቦታዬ እንደ ወትሮ ሁሉ ስራዬን እያከናወንኩ ባለውበት ሁኔታ አንድ የውጭ አገር ዜጋ መጥቶ እንደነበረና ከሱ ጋር በነበረኝ ቆይታ ሊሆን እንደሚችል እገምታለሁ። በሰውየው ላይ ጥርጣሬ እንዳለኝ ያጠናከረልኝ ደግሞ በአዳማ ከተማ ከኔ በፊት በቫይረሱ የተያዘ ሰው አለመኖሩ ነው። መጋቢት 9 ከምሽቱ 1 ሰዓት አካባቢ በስራ ቦታዬ ላይ ድንገት ብንብን የሚል ሳልስ አሳለኝ። ነገር ግን አጠገቤ አየር ማቀዝቀዣ ቬንትሌተር ስለነበረ እሱ ሊሆን ይችላል ብዬ ገመትኩና ወዲያውኑ ኮሮና እንዳይሆን እንጂ ብዬ ባለቤቴና ሰራተኞቼ ባሉበት ተናገርኩኝ። ይህንን እንድል የደፈርኩትም ስለ ኮሮና ቫይረስ ቀድሜ በቂ ግንዛቤ በመያዜ ነው። በሚቀጥለው ቀን እያሳለኝ ዋልኩ። አሁን ጥርጣሬ ስላየለብኝ መደረግ ስላለበት ጥንቃቄ ማሰብ ጀመርኩ። ወደ ሌላ ሰውም እንዳላስተላልፍ የአፍና አፍንጫ መሸፈኛ ጭንብል እንዲሁም ጓንት ወዲያውኑ መጠቀም ጀመርኩ። ቀናቶች እየጨመሩ ሲሄዱ የእኔ ምልክቶች እየጨመሩ ሄዱ። መጀመሪያ የጀመረኝ ብንብን የሚል ሳል እንደቀጠለ ነው። ጉሮሮዬ አካባቢ የመብላትና የማሳከክ የመቆረጣጠም አይነት ስሜቶች ስላሉብኝና የሰውነት ሙቀቴ ወደ 38.8 ዲግሪ ሴንቲግሬድ ከፍ ስላለ ራሴን ከሌሎች ሰዎች አገለልኩ። የምጠቀማቸው እቃዎችን እንዲሁም ማደሪያዬንም እንድለይ ተገደድኩ። በዚህ ሁኔታ ውስጥ እያለሁ ናሙና ሰጥቼ ስለነበረ ከአዳማ ጤና ቢሮ ተደወለልኝና ውጤቴ እንደደረሰ ተነገረኝ። ነገር ግን ውጤቱ ፔንዲንግ ነው የሚለው። ይህ ማለት ቫይረሱ ሊኖርብኝም ላይኖርብኝም እንደሚችል ተገለጸልኝ። ያለሁበት ቦታ እንድቆይ ተነገረኝ። ለሁለተኛ ጊዜ ተደውሎ ውጤቱ የኮሮና ቫይረስ ኮቪድ-19 ፖዚቲቭ እንደሆንኩኝ ተነገረኝ። ቀድሞውንም ጠርጥሬ ስለነበረ አልተረበሽኩም። ከዚህ በኋላ ራሴን አግልዬ ከቆየሁበት እንደወጣና አዲስ አበባ ውስጥ የኮሮና ቫይረስ ሕክምና ማዕከል ወደ ተዘጋጀው ኤካ ኮተቤ ሆስፒታል እንድገባ ተደረግኩኝ። እዛ ከገባው በኋላ ሐኪሞች በተደጋጋሚ ይገባሉ፣ ራሳቸውን ያስተዋውቁኛል፣ ይመክሩኛል፣ ይከታተሉኛል። ይህ ሁኔታ የበለጠ እንድረጋጋ ረዳኝ። ሆስፒታል በገባው በሶስተኛው ቀን ሙሉ ሌሊት አሞኝ አደርኩ። ሐኪሞቹ ሲረዱኝ አደሩ። ጠዋት አንድ ዶክተር ራሱን አስተዋውቆ የሐኪሞችን ምክር መስማት እንዳለብኝ፣ ብዙ መጨነቅ እንደሌለብኝ፣
ቢያስመልሰኝም ምግብና ፈሳሽ ነገሮችን መውሰድ እንደሚገባኝ አስረድቶኝ ይህንን ሳደርግ የመዳን እድሌ በጣም ሰፊ እንደሚሆን አብራራልኝ። በዙሪያዬ የነበሩ ጓደኞቼ፣ የሥራ ባልደረቦቼ እንዲሁም በተለያየ አጋጣሚ ያገኘኋቸው ሰዎች እንዲመረመሩ በተጠየቁት መሰረት ሰጥቼ ስለነበረ ሁሉም ከቫይረሱ ነጻ መሆናቸውን ስሰማ ደስታዬ ወደር አልነበረውም። ይህ እንዲሆን ቀደም ብዬ በታዩኝ ምልክቶች ሳልዘናጋ መጠንቀቅ ስለቻልኩኝ ነው። ነገር ግን ሆስፒታል በገባው በሰባተኛው ቀን ባለቤቴም እኔ ወደ ተኛውበት ሆስፒታል እየመጣች እንደሆነ ስልክ ደውላ ነገረችኝ። ለምን እንደሆነ ስጠይቃት ቫይረሱ እንደተገኘባት ነገር ግን ምንም አይነት የህመም ስሜት እንደሌለባት ነገረችኝ። አሁን ቤተሰቤ እየተበተነ እንደሆነ ተሰማኝ። እኔና ባለቤቴ ሆስፒታል፣ ልጆቼ ግማሾቹ አዲስ አበባ፣ ሌሎቹ አዳማ፣ ትንሿ ልጄ ደግሞ አክስቷ ጋር ተበታትነናል። ባለቤቴ ሆስፒታል የገባችለትና በማግስቱ ተገናኝተን ነበር። በሚቀጥለው ቀን ግን አልመጣችም፣ እዛው ቀረች። ምን ነው ምን ሆነሻል ብዬ ስደውልላት ህመሙ እንደባሰባትና እኔ ጋር መምጣት እንደማትችል ነገረችኝ። ስለዚህ እኔ እንደምንም ሄጄ ማየት አለብኝ ብዬ ቀስ እያልኩ በኮሪደር እየተራመድኩኝ ሳለ አንዱን ልጄንም በእውኔ ይሁን በህልሜ ሆስፒታል ውስጥ እያየሁት ስለመሰለኝ በጣም ጮኩ። አሜን አሜን ብዬ ተጣራው። አሜን የልጄ ስም ነው። ለካ እውነት ነበር። ልጄ በሽታው አለብህ ተብሎ ገብቶ ኑሯል። በዚህ ጊዜ የተሰማኝን ስሜት መግለጽ በጣም ከባድ ነው። ብቻ የተደበላለቀ ከባድ የሐዘን ስሜት ተሰማኝ። የቤተሰቤ ገዳይ እኔ እንደሆንኩኝ አሰብኩ። እንደገና ተስፋ የመቁረጥ ስሜት ውስጥ ገባው። ቀስ በቀስ የምግብ ፍላጎቴ እየተሻሻለ መጣ። መንቀሳቀስ ጀመርኩ። እኔ ሆስፒታል በገባው በ16ኛው ቀን ባለቤቴ ከቫይረሱ ነፃ መሆኗ ተነገራት። ይህን ጊዜ እንደገና ተስፋዬ ለመለመ። ምክንያቱም ልጆቼ እናታቸውን መልሰው አግኝተዋል ብዬ በጣም ተደሰትኩ። እሷ በወጣች በማግስቱ እኔና ልጄም ነፃ መሆናችን ተነገረን። ደስታችን ወደር አልነበረውም። በእኔ የደረሰ በማንም እንዲደርስ ፈጽሞ አልሻም። እኔ ለ14 ቀናት እንቅልፍ ባይኔ አልዞረም። በተመሳሳይ ምግብም አልቀምስም ነበር። በእያንዳንዷ የህመምና ስቃይ ጊዜ ስለ ሞቴ ነበር የማስበው። ለህዝቤ መናገር የምፈልገው ትልቁ ነገር መታጠብ ነው። መታጠብን ተግብሩ። ከኔ አይታችሁ እኔን አይታችሁ ተማሩ። ለመታጠብ የምንከፍለው ነገር የለም። ይህ ምክር አይደለም፣ ግዴታም ጭምር ነው። አስገዳጅ ሁኔታዎች እስካልተፈጠሩ ድረስ ከቤታችሁ አትውጡ። መውጣት ግድ ከሆነ ግን ከሌሎች ጋር አትጨባበጡ። 2 ሜትር ርቀትን ጠብቆ መንቀሳቀስ፣ ሰዎች የበዙበት ቦታ ስትሄዱ ከቻላችሁ ማስክ መጠቀም፣ ማስክ ማግኘት የማይቻል ከሆነ ደግሞ ስካርፍ በመጠቀም አፍና አፍንጫችንን መሸፈን ግዴታ ነው። ወላጆች ውጪ ቆይታችሁ ስትመለሱ እጆቻችሁንና ፊታችሁን በሳሙናና በውሃ በሚገባ ሳትታጠቡ ልጆቻችሁን ከማቀፍ ተቆጠቡ። ወደ ቤት ስትመለሱ ጫማችሁን ውጪ አውልቃችሁ በተቀያሪ ጫማ ወደ ውስጥ ግቡ። ለብሳችሁ የዋላችሁትን ልብስ ከሌሎች ልብሶች ጋር ሳትቀላቀሉ ለብቻ አስቀምጡ። አቶ ዳግማዊ አክሊሉ ይህንን ምክር በተግባር አውሉ። እኛ በደሃ ሀገር ውስጥ የምንኖር ህዝቦች ነን። የተመከርነው ምክር በቂ ነው። ወደ ተግባር መቀየር ላይ ያሉብንን ችግሮች አርመን ጥንቃቄዎቻችንን እናጠናቀር። የጤና ባለሙያዎች የሚሰጡንን ምክር እንተግብር። በመጨረሻም በአስቸጋሪ ሁኔታ ውስጥ ስራቸውን እየሰሩ ላሉ የጤና ባለሙያዎቻችን፣ ለኦሮሚያ ጤና ቢሮ እንዲሁም ታመሜ በነበረበት ወቅት ስልክ በመደወልና መልእክት በመላክ ከጎኔ የሆናችሁ ላበረታታችሁኝ ሁሉ ምስጋናዬ ይድረሳችሁ። ወደ ቀጣዩ መረጃችን ስናልፍ በኮሮና ዘመን በኒውዚላንድ ታሪክ የተፈጸመ ትልቁ የመኪና ዘረፋን እንመለከታለን። የሁሉም ዘራፊ ምኞት ሳይሆን አይቀርም። በአንድ የመኪና አከራይ ኩባንያ ቅጥር ግቢ ውስጥ ጥሩ አቋም ያላቸው በርካታ ዘመናዊ መኪኖች ተሰልፈው ቆመዋል። የመኪኖቹ ቁልፍ ደግሞ በመኪኖቹ ውስጥ ተንጠልጥለዋል። ኒውዚላንድ የቫይረሱን ስርጭት ለመከላከል ጥብቅ የእንቅስቃሴ ገደብ ጥላ ብትገኝም ጥቂት ዘራፊዎች ግን ወደ ስራ ተሰማርተዋል። ዘራፊዎቹ ኒውዚላንድ ኦክላንድ ከተማ የሚገኘውን ጁሲ የተባለ የመኪና አከራይ ድርጅት ሽቦ ቆርጠው ወደ ውስጥ ይዘልቃሉ። ከዛም እያንዳንዳቸው የሰረቁትን መኪና እያሽከረከሩ ይሄዳሉ። ዘራፊዎቹ ዘረፋቸውን በመጀመሪያ ዙር አልቋጩትም። ደጋግመው ተመላለሱ፣ እያሽከረከሩ ሄዱ። እንደገና ተመልሰው ተሰልፈው ከቆሙ መኪኖች እየመረጡ መውሰዳቸውን ቀጠሉ። 97 መኪኖች ከቆሙበት ማንም አላያቸው፣ ማንም አልሰማቸው እነሆ ተሰርቀዋል። በሀገሪቱ የእንቅስቃሴ ገደብ መጣሉን ተከትሎ የኒውዚላንድ ጎዳናዎች ጸጥ እርጭ ብለው ነበር።
ፖሊስ ግን ጎዳናዎቹ ላይ ቀኝት ማድረጉን ቀጥሏል። በዚህ መሃል ፖሊስ በርካታ የኪራይ መኪኖች ሲሽከረከሩ ማየቱን ጥርጣሬ ይፈጥርበታል። ፖሊስ መኪኖቹ መሰረቃቸውን በማመን ለኩባንያው ያሳውቀዋል። ብዙም ሳይቆይ በርካታ የኩባንያው መኪኖች የመሰረቃቸው ዜና የሀገሪቱ መገናኛ ብዙሃን መነጋገሪያ ሆነ። ዜጎችም መኪኖቹ እንዲገኙ ጥቆማ እንዲሰጡ ተጠየቀ። ከተሰረቁት መኪኖች መካከል ከፍተኛ ቁጥር ያላቸው መኪኖች በኢንተርኔት አማካኝነት ለመሸጥ ሲተዋወቁ ነበር። በሰዎች ጥቆማና በፖሊስ ጥረት ብዙም ሳይቆዩ ከተሰረቁት 97 መኪኖች 85ቱ ያክል ለአከራዩ ኩባንያ ተመለሰዋል። በሀገሪቱ ታሪክ ትልቁ የመኪና ስርቆት ከተባለ ለት ወንጀል ጋር ባንድም ሆነ በሌላ መልኩ ግንኙነት አላቸው የተባሉ 29 ሰዎችም በፖሊስ ቁጥጥር ስር ውለዋል። ክብሯን የዮሃ ሚዲያ ዩቲዩብ ቻናል ቤተሰቦች በዮሃ መረጃ ሰዓታችን ለሰዓቱ ወቅታዊ ናቸው ያልናቸውን መረጃዎች ወደ እናንተ ስናደርስ ቆይተናል። አሁንም ቢሆን ትኩስና አዳዲስ መረጃዎችን ለማግኘት የተለያዩ መዝናኛ ዝግጅቶችን ለመጎብኘት ከፈለጉ ዮሃ ሚዲያ የተሰኘውን ዩቲዩብ ቻናላችንን ሰብስክራይብ በማድረግ አሁኑኑ ቤተሰብ ይሁኑን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበር። በቀጣይ ቪዲዮ እስከምንመለስ ሰላምና ጤና ከእናንተ ጋር ይሁን። አሁንም ምኞቴ ነው። ሰላም በያላችሁበት።